ቲክቶክ ቲክቶክ። ሰላም ሰላም ሰላም፣ እንዴት ናችሁ? አማን ናችሁ? አሁን መስሙኝ ከሆነ እናንተ ከብቶች ከብቶች ከብት አቤት በሉ ከብት አቤት በሉ ከብት። ዛሬ ፈለግን ምንድነው? አንድ ቻሌንጅ አለችን። ቻሌንጁ ምንድነው? ጀርበይን ሰጠህና የኔን ጡት ማሳጃ በ15 ሰከንድ ውስጥ መፍታት ነው። ዘናነሽ ምን ነው እንደዚህ ፈላብኝ? አንቺ ባለጌሽ። ዝግጁ? እሺ ይጀምር። እናንተ ጉደኞች፣ እናንተ አሳፋሪዎች! ወይኔ ወይኔ ወይኔ! ገናገና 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 ከስንት ሴት ጋር ወጣ? ከሴት ይህና ይል ለማለት ትንሽ ይከብዳል። በጣም ብዙ ናቸው ማለት? አዎ ብዙ ናቸው። አቤት ጉራት አቤት ጉራት! ይህን ያህል ገስ የምታደርገው ነገር የለም? ትንሽ ምንገምጠው በቃ ሀያ ምናምን ሀያ እስከ አምስት ሰላሳ ምናምን ይሆናሉ በገስ ማለት ነው። አሪፍ ነው። እሺ ያው ከሰላሳ ሴት እንትን ካልክ ያው ከዛ ውስጥ የሆነ ነገር አይጠፋም። ድንግል ሴት ማለት ነው። ከስንት ድንግል አግኝተሃል ከሰላሳዎቹ? ከሰላሳ ስንት? አንድ ብቻ ወድቤ። ከሰላሳ አንድ ብቻ? አንድ ድንግል እኮ እኛ ጋር እኮ ድንግል እኮ የለም። እሱ ራሱ በስንት መከራ ነው ፈልጌ ያገኘው። አረ ችኮችዬ፣ ሼም ነው፣ ይደብራል። ይኖ ቅድም አማርኛ ሙቪ እያየው ማለት ነው፣ ልጅቷ ሙቪው ላይ የምትሰራው ማለት ነው። ላይክ ጺሟ ከዚህ እስከዚህ ይደርሳል። በዛ ላይ ሜካፕ ተቀብታበታለች እና የመጨረሻ በቃ ጠብደል ጎረምሳ ነው የምትመስለው፣ ሜካፕ የተቀባጠበት ማለት ነው። አረ ይደብራል ችኮች። ላይክ ለጨት ለጨት ወይ ደግሞ በዋክስ ነሳ ነሳ አርጓት። እዚህም አላችሁ አንዳንዶቻችሁ፣ ያው እኛ አንናገር ምናምን ብለን እየደበረን ነው እንጂ ሉን ተይዞን ጺማችሁ እኮ በእናታችሁ ሀፍ ወንድ ሀፍ ሴት ምናምን ነው የምትመስሉት። እና ያችን ነገር ላጨት አርጓት ይበዛል ምናምን እያላችሁ አረ ይደብራል እንዴ። እኔማ ሙቪው ላይ ዳይሬክተሩ ጺም ያላት ሴት ትስራ ብሎ የጻፈ ነው የሚመስለው። ማለት ላይክ እንዴ ጺሟን ተላጪ ምናምን፣ በዛ ላይ ቀሽት ምናምን ለመሆን የምጥር ችክ ማለት ነው። አረ ይደብራል እንዴ። ጺማችሁ ነማ ላጨት ላጨት አርጓት። ይሄ እንደዚህ የረዘመ የታችኛውማ መኪና ይጎትታል እርግጠኛ ነኝ። እንዴ ስንት ያመች አልመልስ። አንቺ ቡዳ እድሜን አልናገርም አልናገርም። ኦልሬዲ ያውቃሉ እ ያውቀዋል ህዝቡ ህዝብ ያውቃል። ትሰደብ ነበረ በድሽ? አዎ ቀነት ያለ። ኧረ አልቀነስኩም፣ እግዚአብሔር ግን አልቀነስኩም። ዩ ካን ኮል ማይ ዳድ። ዝም ብሎ ማለት ብትተባበሪ። ስንት ዓመት ሆነሻል አሁን ላይ ማለት ነው? ለዚህ ኃላፊነቱን አንቺ ራስሽ ትወስጃለሽ። 19 ዓመት ነው አሁን ኦልሞስት። አሁን 19 ነኝ። ደፈንኩኝ። ወይኔ ወይኔ ወይኔ። ያስ አይ አም ወይ 19 ያ መጨረሻው ነው። አስሩን ሲውዝ ባንክ አስገብተሽው ነው ያደለው ዶላር ያስገባል። አንቺ እድሜሽን ቀረቀርሽው። ለሚሉ ተመልከቱ። እውነት አማሮች ቢሆኑ አብርሃም ሊንከን አማራ ቢሆኑ ኢትዮጵያ ቢሆኑ ያስከፋ ነበር። አውቀው ነው። ግንቦት ሰባቶቹ አለሌዎች፣ የአብይ አህመድ ደጋፊዎች በፖለቲካ ስለበለጥ ናቸው። አያነቡም። አብርሃም ሊንከን በእናቱና እናት ዘሮች ሁሉ አማራዎች ወይ ደግሞ ኢትዮጵያዊ እንደሆነ እኛ አይደለም ያሉ፣ ግን ያንን ቆርጠውን ትጠቃትከትከት እያሉ እያሰሩ እኛን ለማዋረድ እውቀት እንደሌለን ፖለቲካ እንደማንችል ቀልደኞች እንደሆን እንደምቀልድ ለማስመሰል ይፈልጓል። ያውቁታል እኮ መጽሐፉን እኮ እኩል እንደኛ ብሆን የእሱ ጸሐፊ የግል ጸሐፊ የነበረው ጽፏል። አብርሃም ሊንከን ነጭ ሊሆነች ጥቁር ነው። ጉብና ጉግል ካስታረጉ ጥቁር ነው። ትንተረኝ አይ አብርሃም ሊንከን አማራ አይደለም ካልክ ኢየሱስ ክርስቶስ አማራ ነው ብለህ ምን ትላለህ? ልንገርህ እስኪ አሁን የኢየሱስ ክርስቶስ አማራነቱ ልንገራችሁ። ዛሬ ነው እኔንም ታሳውቀኛል ቆጣው ሰለዘ ይሁን ኦኬ። ኢትዮጵያን ሜዳሊያ አስገኝተውላት ሊሆን ይችላል። በዓለም አደባባይ ሰንደቅ ዓላማዋን አብሎ ብሎ
እንኳን ደስ አለን፣ እንኳን ደስ አለን፣ ማርያምን እንኳን ደስ አለን። ኢትዮጵያ ሀገራችን በአስተሳሰብ ማለት ነው ተመጨረሻ ተመጨረሻ ታለም እንግዲህ ተመጨረሻው ሁለተኛ ወጣለች። እንኳን ደስ አለን። እኛ እኮ ወደ ኋላ 150 ዓመት ተመልሰው እንደገና የሚኖሩ ህዝቦች ያሉን ብርቅያ ሀገር ያለን ሰዎች ነን። ስለዚህ እንኳን ደስ አለን፣ እንኳን ደስ አለን። ከራስ በመጀመሪያ ደረጃ ያ መድረክ የሚባለው የት ሄደ? መድረክ ግን ስቴጅ ነው። መድረክ የሚባል ድርጅት አልነበራቸው? ላይስማሙ የተስማሙ ሰዎች እስከ መጨረሻው በአይዲዮሎጂ በአስተሳሰብ የማይገናኝ መድረክ የሚባል የት ሄዱ? ኮማ ውስጥ ይሆናሉ እነሱ። ምን ቲፒኤልኤፍ አስተኛቸው? እንደ ወቅቱ የሉም እኮ መድረኩ ወይም ስቴጅ ሆኑ መሰለኝ የዘፈን ያው መድረክ ኤንያው ኤንጋር ውስጥ ወደ ዋናዎቹ ደግሞ መለሱ። ወደ አለቆች ያው እነሱን ተግባር የምታራምደው አለቆች እኔ አቶ እንትና ነገር ትንተናውን በደንብ ማየት አለብኝ። እንትና ይሄ አቶ ስብሐት ነጋ ኢንተርቪው አድርጎ ነበር፣ ለማን እንደሆነ አላውቅም። እስቲ ስብሐት ነጋ ብለን እንየው። እስቲ ስብሐት ነጋ ሲጠጣ ነጋ ይሉታል አንዳንድ ሰዎች ማለት ነው። ብዙ ነው የሚጠጣው ሲጠጣ ነጋ ይሉትም አንዳንዶቹ ስብሐት ነጋ፣ አንዳንዶቹ ሲጠጣ ነጋ ይሉታል። ደንቆሮ ሽማግሌ ይቅርታ አድርጉ መሸምገሉ ሳይሆን ደንቆሮ ሰው ምንድን ነው ስብሐት ነጋ እና ውሃ ውስጥ ያለ ድንጋይ መሳሰልብኛልማ ማለት ነው። በህይወቴ ማረሳው አጋጣሚ ያጋጠመኝ ማለት ነው በዚህ ሳምንት ውስጥ እና ግን ሰላም ናቸዋ። እኔ ደህና ነኝ እና ያጋጠመኝ ምን መሰላችሁ? ፎቶ ላኪልኝ አለ እና ከዚህ በፊት ስናፕቻት ላይ የተነሳሁትን ፎቶ እንትን አልኩለት ማለት ነው፣ ላኩለት ስናፕ ላይ ማለት ነው። እና አየሁ በቃ ቆንጆ ነሽ፣ በጣም ታምሪያለሽ ምናምን እናቴ ምናምን ማለት ጀመረ እና አወራን እና የሆነ ጊዜ ቪዲዮ ኮል ተደዋወለ ማለት ነው። ከዛ ይህን ፊቲሽ አቤት ሆነ ብሎ ዘጋው ማለት ነው። ከዛ ቴክስት ላይ አንቺ ነሽ እንዲያለኝ ማለት ነው ማለት አልኩት። አይ ምንም ብስማ ብስቅ ባይ ግድ ማለት ላይክ በጣም ለኔ ትልቅ ስሜት የሚፈጥር ነው። ዩ ኖ ዋት አይ ሚን ላይክ ትልቁ ነገራችን ነው። ዩ ኖ አይ ለኛ ምን ለኔ ለኢትዮጵያዊነቴ መገለጫ እንደሆነ ነው ማሰብ። ለኔ አባይ ግድ ማለት ላይክ በጣም ለኔ ትልቅ ስሜት የሚፈጥር ነው። ዩ ኖ ዋት አይ ሚን ላይክ ምንድን ነው? ምንድን ነው? እንግሊሽ እየነገርኳት ልቤን እቱ መንገድሽ ሞነው ስንቴ ልንገርሽ ሀሳቤን ያማረ ፍሬ ማይበላም ሁሉ ወዳጅ ማይሆኑሽ እቱ በሳቅሽ አትጥፊ ጥላት አታፊ ባመልሽ ነይ ብሏት ተመለይ ነይ ብሏት የዋናት ስትፋንዲልያት ሰዋምና ሲከዳ ሳያዝና መራዋት መንገዷ እንዲቀና ሚስጢሯን አጋርታኝ አካፍላኝ የልቧን ገበና ታሳዝነኝ አለች ሲጎዳት ብቸኛ መሆኗ ደግሞ የሚደንቀው ሁሉ ሰው ማመኗ መውደዷ ፈጣሪ ጠብቃት ዙሪያዋን ሾኑ መንገድዋ ጽጌሬዳ ናት ጽጌሬዳ ጽጌሬዳ ናት ጽጌሬዳ ጥምብ ጥምቡን ሲሄድ ባይ ሳታሽን የሳይ ቀኖ በሰቦች ላይ ዛሬም ሰላይ ሽላድር ነው ወይ እባክሽ ነይ እንዴት ነው የምንኖረው? ያኗኗር ዘቢያችን
እንዴት እንዲሆን እየፈለጉ ነው? ግራ ገባዩ። ድሮ ባህላችንና ወጋችን ሰርግና ሞት አንዴ ነው። ወደማይቀሩ ሲሄዱና ወደ ደስታው ዓለም ሲመጡ ደስታውን ይከናነቡ ነበር። ወይ እንዴት ነው እየገባኝ። እግዚኦ ባረድ ክርስቶስ። አመድ የመሳሰሉ ሴቶች ተሰብስበው ዳውን ዳውን ሆነ ነገሩ። በቃ እኔ ባሰቦድ በሰፊው ኦሮሞ ህዝብ ላይ ጥሩ ቢዝነስ ያስገኝልኛል ያልኩትን ነጠላ ሙዚቃ አለቃለሁኝ። ፍሪዲያም የነሽ ፍሪዲያም የነሽ ኧረ ፍሬ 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 ጆሃር ፍሬ ፍሬ ፍሬን በቀለ ፍሬ የሚለው ከዛ ትግ እናን ገና ገና እናን ገና ገና ትሏለ ደግሞ ነገና ረዲያው እንዲያውን ናብይ ዲያው እንዲያውን ረዲያው እንዲያውን ናብይ ዲያውን በሰፊው ኦሮምኛው ተናጋሪ ህዝብ ላይ አሪፍ ቢዝነስ አሪፍ ገበያ ሰርግ ቤት ሁሉ ሳይገር ይዘፈናል። እችን አልበምማ ቶሎ መልቀቅ አለብኝ። እግዚአብሔር እግዚአብሔር እዚ ክርስቶስ ምን ትመስላለሽ? ግርጣታም አንቺን ያገባ ያልታደለን ጠዋት ማታ ስለ ፖለቲካ እያወራሽ መነዝነዝሽ ነው። በቃ እኔ በሰርጓ ቀን ዳውን ዳውን ብላ ያገባዋት ሴት እዛ እዚህ ወንድ አይደለህ እንዴ ሸኔን ተቀላቀል ብትለኝስ? ጠዋት ማታ ውትድርና እኮ ነው። በቃ ኑሮ እንዳለ እግዚአብሔር ሴቶች አሽሩካን አፈቀሩ። እኔ ደግሞ እግዚአብሔር የጣለልኝ እስካፖኛው ዮኒ ማኛ በሱ ፍቅር ተይዤ በቃ ለሊት አልበላ አልበል ብሎ ከሳ ወለኩ። በቃ እንድላችሁ ነው የምፈልጉት እኮ ስኔ ቤዛ አመዳሙ ለዚህ ኦንላይን ላይ ያለቀች ሴትነታችን እያስናቅሻለሽ ለራሱ ደሜን እያፈላሽ ነው። ለአሽሩካን የመጣሽ ወይስ ለማን የመጣሽ? ሰርተሽ አርፈሽ አሸቂም። ሴት ልጅ ደግሞ የሚያፈቅራ ጋር ስትኖር ነው የምትከበረው እንጂ የምታፈቅረው ጋር ስትጃጃል አይጠቅማትም። ሁላችንም አፍቅረን አተናል። ዝም ብላችሁ አርፋችሁ ስራችሁን ስሩ። ፍቅር ምናምን ፍቅር መድኃኒዓለም ነው። መድኃኒዓለም ሲሰጥሽ ነው። በዚህ ጊዜ ደግሞ እንኳን ለወንድ አልቀሰሽ አይደል? ኑሮ እያስለቀሰን ነው። ስንት ሰው እየሞት አይደል? አርፋችሁ ስሩ ስራችሁ። በቀደም አንድ ጓደኛ አብሮ አደጌ ነው ደወለልኝና የተጨዋወትን ሀገር ቤት ነው ያለው። እሱ የተጨዋወትን እያለ ጸጉር ቤት እጄ ልቆረጥ ነው አሁን በቃ ቻው አለኝ አልኩት። ጸጉር ቤት እጄ ልቆረጥ ነው በቃ ቻው አለኝ። ሄደ ጸጉር ቤት ነው የምትቆረጠው ጸጉርን ማለቴ? እሺ እንዴት ነው የምትሄደው ጸጉር ቤት ስትሄድ? ምንም ዕቃ ይዘህ አትሄድም አልኩት። ምንም ዕቃ ይዤ አልሄድም። እጄ እዛው ማሽኑ ውስጥ አልኩት። እዛው ነው ያለው አለኝ። ፎጣ ውስጥ አልኩት። እዛው ነው ያለው አለኝ። ድንግ ውክክ ነው ያልኩት። ውክክ እኔ እንደዚህ ደንግጬ ማቅ አይመስለኝም በህይወት ዘመኔ። እንዴት ማሽን ሁላ ኢትዮጵያ ውስጥ የምትኖሩ ወንዶች በሙሉ ማሽን ለምንድን ነው የማትገዙት? ይሄ ጸጉር መላጫ ማሽን ምንድን ነው? ከ20 ሺህ ብር ከ30 ሺህ ብር ይበልጣል። አሁን በጣም ደንበኛው ምንድን ነው? አንድ ሰው በተቆረጠበት 50-60 ሰው የሚቆረጠው በጣም ሾክድ ነው የሆንኩት። ሾክድ ራሴን መቆጣጠር አቅቶ በድንጋጤ ወከክ ብዬ በቃ ለፎር ሞር ዛን ቴን ሰከንድስ ዳዊት ተብዬን የተነሳሁት በአንድ ማሽን 90 ሰው ሲቆረጥ ስሰማ፣ ከዚህ በላይ ድህነት፣ ከዚህ በላይ ድህነት ምን ማለት ነው? ምን ማለት ነው? ኢትዮጵያውያን ምን ማለት ነው? ለምን እንደዚህ እንዴ? እኔ እንደሰማሁት አንድ እንግሊዛዊ አንድ አሜሪካዊ ቢሰማ ምንድን ነው የሚለው ነገር እኮ ነው። አሁን እኮ አሳሳቢው ነገር እኮ ፕሊስ ፕሊስ በጎፈንድሚም ቢሆን አዋተን እንልካለን። አልልክም አልኛ እዚህ የምንኖር ሰዎች አንልክም አል እንልካለን።
ገንዘቡ በስነ ስርዓት ከደረሰ ኳሊቲ ያላቸው የጸጉር መላጫዎች ማሽኖች ተገዝተው አንዳንድ ቢሰጣቸው ከአዲስ አበባ ቢጀመር እያለ ያለ ወደ ክልል ከተሞች ቢዳረስ ይሄ ነገር በጣም ከባድ ነው። በጣም ሾኪንግ ነው በቃ። ሰላም እንዴት ናችሁ? ዛሬ ቆንጆ ጆክ ለነግራችሁ ነው። አንዱ ሰውዬ ሰርግ ሄዶ በር ላይ ሲደርስ ከታች ስከላ አይቶት አይ በግባት አትችልም ብሎ መለሱት። ተናዶ ሄዶ ቤቱ ልብሱን ቀይሮ ቆንጆ ነገር ለብሶ እንደገና ሰርጉ ድረስ ሄደ። እዛ በቃ ገና ሲያዩት ግባ ግባ አሉት። እንደገባ እዛ ምግብ የቀረበበት ቦታ ሄዶ ያለ የሌለው ምንም ምግብ እላው ላይ ይደፋል። እና ምን ያረክ ነው ለምንድን ነው ምግብ ላይ ላይ ምደፋ ሲሉት አይ እኔ ሳይሆን ልብሴ ነው የተጠራው ብሎ መለሰ። This is America. What? This is Eritrea baby. La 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 አዲስ አበባ ማን አዲስ አበባ ማሽዋሽዋ ተሰርታለች በታከለ ጎማ ውይ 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 እኛም ባገራችን እኛም ወንዛችን አራዶሽ ነን ስንል ወይ መሽወዳችን ውይ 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 አስፋልቱን ብረቅጠው ጉቺ ጫማ አርጌ ለዳቦቻ ማለው ኮንዶዬን አጥቼ ውይ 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 በኢንዲያ እንዲያ ነው ያመነሽ ጁንቶ ነው። ላንድ መኝታ ቤት አቤት። ይሄው የቆጠብኩበት ይሄው። ባለ ሁለት መኝታ ቤት ይሄው የቆጠብኩበት። ባለ ሶስት መኝታ ቤት አቤት። ይሄው ካርዴ Thank you.